የሚጠበቀውን ወይም የሚተጠበቀውን የፕሬዚዳንት ፖዚሽን ማንዳሽነፈ እናገራለሁ ማለት ነው። ለካሪዮች ፖዚሽኖች ጀምርና ወደ ፕሬዚዳንት ወደለው ትሬዥሪ ላይ ኤፍራታ ስሜት ከፕሬዚዳንት ውጪ ያሉ ሰባት ፖዚሽኖች ባስተይ 27.1% እዩ 24.6% ሉል 27.8% ከ7% ደግሞ ሴፋራ 15.8 ባስተይ 45.6 እዩ 28% ሉል 10.5% 72.72% በማምጣት ባስተይ ነው። በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ይህ የኔ ንግግር ከአብዛኞቹ የአፍሪካና የአንዳንድ የዓለም ሀገራት መሪዎች ይለያል። ምክንያቱም ለምን ስልጣን ለቀቁ በሚል የመጸጸት ስሜት ሳይሆን በደስታ ስሜት የሚደረግ በመሆኑ። በደስታ ስሜት የሚደረግ በመሆኑ። ሰምቻለሁ ያላችሁትን። እውነታችሁ ቀድሞውን እነሱ ሲጀመር መች ለንግግር ራሳቸውን ያቀርቡናል? የስልጣን ጊዜያቸው ሳይበቃ ወይ ጦርነት ያስነሳሉ ወይም የክፋት ሴራቸውን በቀጣዩ መሪ ላይ ይጎነጉናሉ። የእኛ ግን የተለየ ነው። በነበረን የአንድ ዓመት ጊዜ ውስጥ ለፕሬዚዳንትነት ከተወዳደሩት መካከል ያላሸነፉትን በተማሪዎች ማዕከል ቢሮ ውስጥ ለማካተት የተፎካካሪነት ስሜት ሳይሆን የአብሮ መስራት ስሜትን ለማምጣት ሞክረናል። ብዙ ውጣ ውረዶችን አሳልፈናል። በጀሞ ካምፓስ የአድዋ ክብረ በዓል ጊዜ ከመግቢያ ጀምሮ አሸብርቀን አክብረናል። ማለት ጥበብን በተቻለ መጠን የተሻለ አድርገን ለማዘጋጀት ሞክረናል። የኢንቫይሮንመንት ቡድንን ከመሪነት ማዕከል ኃላፊ አቶ ኃይሌ ጋር አቋቁመናል። ወደ ጦራሌዎች ካምፓስ ስንመጣ በኤስዲጂ ፕሮጀክት ተተክቶ የተሰራውን ኮርነር ፕሮጀክት ሰጥተናል። መተዳደሪያ ህገ መንግስቱን አዳዲስ ነገሮችን ጨምረን አሻሽለናል። እንዲሁም ባገኘነው ብድር አማካኝነት የተማሪዎች ማዕከል ቢሮን ሀብ ከፍ አድርገናል። ታዲያ ይህ ቀላል አልነበረም። ብዙ ድካሞች፣ የስብሰባ ሰዓቶች፣ ሳቆች፣ ጭቅጭቆች ነበሩ። በተለይ ለማዕደ ጥበብ ናቲ ከኪሱ አውጥቶ የገዛልን ጋዜጣ ገንዘብ በቀጣዩ ቢሮ ይመለስለታል ብለን እናስባለን። ያጎደልናቸውን ጉድለቶች ተረካቢዎቹ እንደሚሞላቸው በማመን ታላቅ ይቅርታን እንጠይቃለን። አዲሱ የተማሪዎች መዋቅር ቢሮ ከተማሪዎች ለሚመጡ ጥያቄዎች ራስን ማዘጋጀት ያስፈልገዋል። ይህ ኃላፊነት በትርፍ ጊዜ የሚሰራ ሳይሆን ጊዜ ተሰጥቶት ጫናን የሚሸከም ትከሻ ኑሯችሁ የምትወጡት። አዲሷ ፕሬዝዳንታችን፣ ራስሽን ብቻ ሳይሆን ሌሎችንም መሪ አድርጊ። ለተሰጠሽ ኃላፊነት ጊዜ ስጪ። ተማሪዎችን የእውነት ወክይ። በመጨረሻም እኔ ኃላፊነቱን ስረከብ ፕሮፌሰር ፋኖስ ያለኝን ብዬሽ ላውቅ። ሁሉንም ለማስደሰት ሳይሆን ሁሉንም በእኩል ለማስከፋት ስሩ። አመሰግናለሁ። እንደ ዴሞክራት ምናምን ብሎና ሞት ላረጋችሁኝ እና ላረጋችሁኝ I'm going to be very loyal servant እና I thank you all እና I hope I'm going to be a better president የኔ የስልጣን ጊዜ የነበረውን ለባሲል ማስረከብ ለመግለጽ የእሷን ሻማ በረውና የኔን አጠፋዋለሁ ማለት አብረን እናስተላልፋችሁ። ለቀጣዩ የኤስአርሲ ቢሮ መልካም ነገሮችን እመኛለሁ። አመሰግናለሁ። ርክክቡም ደግሞ ይሄ በጣም እንግዲህ ከዚህ እኛ አሁን ጡረታ ለመውጣት እንግዲህ ትንሽ ነገር ይሄን ካየን ከዚህ በላይ ምንም የሚያጓጓ ነገር የለም። አንዴ በፐብሊክ ላመሰግን ስለምፈልግ ነው። አንዴ አመስግኑ።